ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት የ2014 በጀት ዓመት ዋና ዋና የማክሮ ኢኮኖሚ አፈጻጸምና የ2015 ቀጣይ አቅጣጫ ተገምግመዋል። በመድረኩ የ2014 አፈጻጸም ሪፖርት ያቀረቡት የፕላንና ልማት ሚኒስትሯ ዶክተር ፍጹም አሰፋ ያለፈው በጀት ዓመት የኢትዮጵያ ኢኮኖሚ ፈተናዎች በትልቁ መቋቋም እንደሚችል ያረጋገጥንበት ነው ብለዋል። የወጪ ንግድን በተመለከተ ዝርዝር ሪፖርት ያቀረቡት ሚኒስትሯ ባለፉት 4 ዓመታት የኢትዮጵያ የወጪ ንግድ በአማካይ በ16% እያደገ መጥቷል ብለዋል። ከ2004 ጀምሮ እስከ 2010 የወጪ ንግድ የሸቀጦች የወጪ ንግድ በኔጌቲቭ 3% ሲቀንስ እንደነበረ እናያለን። ልክ ከ2011 ጀምሮ ባለፉት በነበሩት 4 ዓመታት ግን ይሄ ይቀንስ የነበረውን ትሬንድ ለውጦ በ16% በአማካይ ባለፉት 4 ዓመታት እንዳደገ ያሳየናል። በተለይ 2014 የተመዘገበው 4.12 ቢሊዮን ዶላር በሀገራችን የወጪ ንግድ ታሪክ ከፍተኛው መጠን ነው። በዚህም በ2014 በጀት ዓመት ለተመዘገበው የወጪ ንግድ ገቢ እድገት የወጪ ንግድ ምርት መጠን መጨመሩ ትልቅ ሚናም እንደተጫወተ በኋላ ወደ ዘርፎች ስገባ በደንብ የሚታይ ነው። ስለዚህ ለዚህ እድገት የወጪ ንግድ ምርት መጨመሩ ትልቅ ሚና ተጫውቷል ማለት ነው። የዘርፎችን ድርሻ ስንመለከት ከወጪ ንግድ ገቢ የግብርና ምርት ያንበሳውን ድርሻ ይዞ የቀጠለ ሲሆን ባለፉት 12 ዓመታት በአማካይ 74% ድርሻ ነበረው። የማኒፋክቸሪንግ ድርሻም ከ9% ወደ 12% እድገት አሳይቷል፣ በ2003 ከነበረበት ወደ 2014 ማለት ነው። የማዕድን ድርሻም በ2011 እንግዲህ ሎስት የነበረው 2% ድርሻ ነበረው። አሁን ግን በ2014 በወጪ ንግድ ገቢ ውስጥ ወደ 14% ድርሻው ከፍ ብሏል ማለት ነው። በማክሮ ኢኮኖሚው ጠንካራ ስራ መሰራቱን ያነሱት ሚኒስትሯ በሁለቱ የውጭ ምንዛሬ ግኝት ዘርፍ እድገት መመዝገቡንም ገልጸዋል። በ2014 ከሬሚታንስ የተገኘው 5.6 ቢሊዮን ዶላር እንደሆነ ማስታውቀዋል። የውጭ ቀጥተኛ ኢንቨስትመንት በመሳብም ከአፍሪካ ከቀዳሚዎቹ ተርታ ኢትዮጵያ መሰለፏን የገለጹት የአገልግሎቶች ኤክስፖርትን በተመለከተ በሰጡት ማብራሪያ በአስቸጋሪ ሁኔታ ውስጥ ትልቅ ውጤት መጥቷል። ሌላኛው የአገልግሎት ወጪ ንግድ ነው። በተመሳሳይ መልኩ በኢትዮጵያ ባለፉት ዓመታት ከአገልግሎት ወጪ ንግድ የተገኘው ገቢ እየጨመረ የመጣ ሲሆን በዋነኝነትም በኢትዮጵያ አየር መንገድ አማካኝነት የሚገኘው ገቢ ተጠቃሽ ነው። ከዚህ አኳያ በ2014 በጀት ዓመት ከአገልግሎት ወጪ ንግድ የተገኘው ገቢ በ29% አድጓል። እንግዲህ በ2014 ወደ 6.3 ቢሊዮን ዶላር ከአገልግሎት የወጪ ንግድ አግኝተናል ማለት ነው። በአጠቃላይ ከ2003 ጀምሮ ያለውን ትሬንድ ስንመለከት በ8.4% ሲያድግ ቆይቷል። ትንሽ ገባ ብለን ከየት እኞቹ ዘርፎች የሚለውን ማየት ስንሞክር ከ2003 እስከ 2014 የትራንስፖርት በተለይ የኢትዮጵያ አየር መንገድ የወጪ ንግድ ከጠቅላላ አገልግሎት ወጪ ንግድ በአማካይ 67% ድርሻ የነበረው ሲሆን በተለይም ከ2010 ጀምሮ ድርሻው እየጨመረ ይገኛል። እንግዲህ በ2014 ዓመተ ምህረት ከተገኘው ወይም የበጀት ዓመት ከተገኘው የአገልግሎት የወጪ ንግድ ገቢ ውስጥ ከ4.75 ቢሊዮን ዶላሩ ከትራንስፖርት ይሄም ከኢትዮጵያ አየር መንገድ በተለይ የተገኘ መሆኑን ያመላክታል። ሌላው የውጭ ምንዛሪ ፍሰት የውጭ ቀጥተኛ ኢንቨስትመንት ነው። እንግዲህ ምንም እንኳን ኢትዮጵያ ባለፉት ጥቂት ዓመታት በአስቸጋሪ በሀገር ውስጥም በውጭ በዓለም አቀፍ ሁኔታዎች ውስጥ ብታልፍም አሁንም በምስራቅ አፍሪካ ቀዳሚ የውጭ ቀጥተኛ ኢንቨስትመንት መዳረሻ መሆኗን በደንብ መረጃዎች ያመለክታሉ።